ኢትዮጵያ የህዝቧ መስተጋብር ያብሮነት እሴት እንደ ሰርገኛ አጥፍ መለየት የማይችል ጥብቅ ትስስር ያለው ነው። ከቅርብ ጊዜ ወዲህ ግን የጋራ እሴትና ያብሮነት መስተጋብር እንደሌለን ችግሮች ሲፈጠሩ መፈናቀሎች ሲበረቱ ህይወት ሲቀጠፍ ተመልክተናል። ይህ ከተከሰተባቸው አካባቢዎች ደግሞ ሆዋት ሳምሬ ተባለ ገዳይ ቡድን አስማርቱ ንጹሃንን በማንነታቸው ብቻ እየለየ የተጨፈጨፈበት ማይካድራ ነው። ችግሩ ከመከሰቱ በፊት ማይካድራ የኢትዮጵያውያን የሥራና ለፍቶ ማደሪያ የአብሮነት ምሳሌ የምትኮን እንደነበረች የሀገር ሽማግሌዎች በእዝነ ህሊና ወደኋላ ያስታውሳሉ። ተጠቅላላ ማይካድራ ብቻ ሳይሆን በዚች ቆላገር በሁመራ ወረዳ ይዘህ ብዙ ብሔሮች ስካረር እስከ ሲዳሙ በጠቅላላ መጥቶ ከዚህ የማይቀመጥ የለም። የሥራ ቦታ ስለሆነ ገንዘብ ሰርተህ የምታገኝበት የሥራ ቦታ ስለሆነ ብሔር ብሔረሰቦች በሙሉ ከዚህ ነው ያሉ እና በዛን ጊዜ እዚህ ባሳለፍነው ጊዜ ሰው የመለያየት ሁኔታ ይሄ ኦሮሞ ነው ይሄ አማራ ነው ይሄ ትግሬ ነው ተብሎ አንድ ቀን እንኳን እንትን ብሎ ያውቅም እንኳን በሌላ ጠብለ ያረግ በሐሳብም ተለያይቶ አይታወቅ። አማራው የተናገረውን ትግሬው ደግፎ ኦሮሞ የተናገረውን አማራ ደግፎ ተወያይቶ የሚኖርበት ሀገር ነው። አብሮነታችን በጣም ያመረ ነበር። ምክንያቱም በቀልድ ካልሆነ መስተከር የአማራ ነው የትግሬ ነው የሌላ ብሔር ብሔረሰቦች አሉ እዚህ የማይሰበሰብ የለም። ኢትዮጵያ ያሉ ብሔር ብሔረሰቦች ቀርቶ ሱዳን ያሉ ብሔር ብሔረሰቦች እዚህ የሚያርፋቸው። ስለዚህ በዚህ በዚህ የሚጣላ አይተናናውቅም። ከሶስት ዓመት ወዲህ ትንሽ የመከፋፈል ነጸብራቅ መታየት የጀመረ እንጂ ከዛ በፊት ይሄ ትግሬ ቤት ነው ይሄ አማራ ቤት ነው ኦሮሞ ቤት ነው ሌላ ቤት ተብሎ ተሰይሞ አያውቅም። የትግሬ ቤት ሚስት አማራ ናት፣ የአማራው ሚስት ትግሬ ናት። ሌላው በአበርጅነት በባህላችን የተሳሰረ በጸበል የተሳሰረ ትግሬ ሰርግ ድሮ ትግሬ አይቆምም። ተጀምሮ እስከ መጨረስ እስከ ነርስ አጠባ ድረስ አማራ ኦሮሞ ሁሉ ያለው ህብረተሰብ አካባቢ የሚሸፍን አማራ ልጅ ድሮ አማራ አይቆም ወንበር ይዘው ቁጭ ነው። ትግሬው ነው አካባቢ ሌላ ቋንቋ ተናገር የሚሸፍን እንዲህ ተቃጥቶ ነው የሚኖረው። ወያኔ ስልጣን ከተነጠቀበት አመት በተለይም ከአዲስ አበባ ወጥቶ ወደ መቀሌ ከተሸጎጠ ወዲህ ህዝቦችን ለመለያየት ህዝቦችን ለማጣላት ብዙ ነገሮች ሰርቷል እና ችግር የመጣነ ይችን ሶስት ዓመት በኋላ ነው። ከዛ በፊት ኢትዮጵያዊነት እንጂ የብሔር ልዩነት ተነስቶ ያውቅ። የብሔር ግጭት አይደለም፣ የፖለቲካ ግጭት ነው እንጂ ከዛ ቀደም ብሔር የሚባል ይሄ የቱ ብሔር ነው ይሄ የቱ ብሔር የለም። በበረሃ አብዛኛው ድሃው ህዝቡ በጉልበቱ የሚሰራው ምኝታው በረሃ ላይ ነው በዛፍ ስር። ከዛ ላይ አንዱ ሲሰራ ካገኘው አንዱ ቀብርቦ በልቶ ጠጥቶ መሄድ እንጂ ይሄ እንደዚህ አለ ይሄ እንደዚህ ነው የሚባል ነገር አልነበረም። ያቺ ዘንድሮ በስለት ይሁን በብትር ይሁን የተለየች ሰናት ለሁላችን ያሰቀቀች። ስለዚህ እኛ ሌሎቹ የዛን ጊዜ ይሄዳሉ፣ በነገታው ይሄዳሉ፣ ሳያዩት ይሄዱም አሉ። እኛ ግን መንግስት ሰው አይገድልም፣ ገዳይ ከሆነ መቤታችን መግደል ቢበቃ ይሻላል። ከፀሐይ ከብርድ ከረሃብ ከዋጥም እቤትህን ይሻላል። ትረፉ ያልኳቸው ሰዎች ነበሩ። አንተርፍም ና እንሂዳል። እኔም መሞት ከሆነ ቤት የመሞት ይሻላል። ታሞ የሚመጡም ቤት ነው። ሞት ካለ ቤት፣ ሰላም ካለ መቤት፣ ካልሆነ በስተቀር እኔ አልወጣም ብዬ ነው የቀረው። ከቀደም ቢሆን ጎረቤት ለጎረቤት ይጋደላል፣ እስከ ስጋ ዘመር ድረስ ይጋደላል። በይቅርታ ሽማግሌዎች ተሰብስበው ከበድ ያለ ከሆነ መስቀል በሃይማኖት መሪዎች መስቀል ተይዞ
ወደ ሰላም ይፈጠራል። አሁንም እንደኔ ማለት ነው እንደኔ ክፉ የሰራ የትግራይ ህዝብ አይደለም፣ ክፉ የሰራ ትግራይን ወክላለሁ ብሎ የተቀመጠው ፓርቲ ነው። በጥሩ ሁኔታ ቢመክር፣ ህዝብ ለህዝብ እንዳይጋጭ ቢመክር፣ ከቀድሞውም የትግራይና የአማራ ህዝብ ሌሎቹም ብሔሮች ከዚህች አካባቢ ላይ ተጣልተው አያውቁም፣ አይጣሉም ነበረ፣ የሁሉ ነገር አይሰራም ነበረ። አሁንም የሁሉ ነገር የተሰራ የማይካድራ ነዋሪ ትግሬ፣ የማይካድራ ነዋሪን አማራን፣ ሌላው እንደዚህ የተጫረሰ ይመስለዋል። ባይሱዝ እያመጡ እየደፉ ከዛም አይምሯቸውን እንዲህ ስቱ አሽሽ እያጠጡ ነው ህዝብን ያስጨፈጨፉት እንጂ አሁን ላይ በማይካድራ አንጻራዊ ሰላም የሰፈነበት ስጋቶችም የቀነሱበት ቦታ ሆናለች። የተፈጠረውን ሰላም ዘላቂ እንዲሆን የሽምግልና ስርዓቱ የአብሮነት ወጉ በፈቀደው ይቅር መባባል ላይ መሰራት እንዳለበት ይነሳል። ሽምግልና ከቅጣት ያድናል። ሽምግልና ከዘረኝነት ያድናል። ሽምግልና ቅሬታን ይፍቃል። መጽሐፍ ቅዱስ ራሱ ምን ይላል? ሽማግሌ የቆሰለ ልብ ሐኪም ነው ይላል። መጽሐፍ ቅዱስ ሽማግሌ የቆሰለ ልብ ሐኪም ነው ይላል። ክፉ ቢበደለ ክፉ አድርግለት አላለ ይቅር በለው እስካለ ድረስ እኛም ደግሞ ይቅር እንበል፣ የወጡት ይመለሱ፣ አንድነት ይሁን። ያልተዋለደ ያልተዛመደ የለም። እነሱ ክፉ ቢያደርጉ እኛ እስኪ ይቅር እንበላቸው እያለ ነው። በየቤትም በዚህ በአውደ ምሕረት እናስተምራቸው። ህዝቡ ሩህሩህ ነው፣ ከሽማግሌ አይወጣም። ይሄ ቢሆን ይሄ ነው፣ ይሄ ቢሆን ይሄ ነው ብለህ ተበዳይና በዳይን አገናኝተህ በዳውንም በድልሃል ብለህ ተበዳዩንም ቂም እንዳይዝ አርገህ ከመከርከው እሺ ብሎ የሚታረቅ ህዝብ ነው ያለ። የቆሰለ ልብ ለማከም፣ የቆሰለ ጭንቅላት ለማስተካከል፣ ቅሬታው ለፈቅ እንዲቻል በሚገባ የአካባቢው ሰዎች ብዙ ያውቃሉ። ከየአካባቢ ያለው ሰዎች አሰባስበ ማዕከል የሆነ ቦታ ይሄ ቤተ ክርስቲያንም ቆንጆ ነው። በተለይ በሃይማኖት መሪዎች በእምነታችን የእስልምና ሃይማኖት ተከታዮችም እንደዚህ የሚደረግ ይሄ ፕሮግራም ከተዘጋጀ ደግሞ ከላይ ብቃት ያላቸው ተቀባይ ሊኖራቸው የሚችሉ ይሄ ቢያወግዙ ቢኮን ቢገዝቱ ይሄ ይጎዳል ተብሎ የሚፈሩ ሰዎችም ጭምር አድርገህ እንዲያው ከእናንተም ቢሆን ተጨምሮበት ይሄ ቢደረግ መንግስትም ከፍተኛ ሚና መጫወት አለበት። ይህን ቅስቀሳ ለማድረግ ይህን ለማስተካከል ህብረተሰቡም ተቀብሎ እኛም ተቀብለን ሀሳባችን እዛ ጨምረን እንዲስተካከል ለማድረግ ከፍተኛ ጥረት ማድረግ ተገቢ ነው እላለሁ። በማይካድራ ያለው ማህበረሰብ የተዋለደ የተጋባ በእምነቱ የተሳሰረ እንደሆነ ብዙ ማሳያዎች አሉ። በችግር ወቅት የዜጎችን ህይወት በማትረፍ ራሳቸውን ለጉዳት የዳረጉ ትግራዋይ ብዙ ናቸው። ዛሬ ላይ ይቅርታን አስቀድመው ፍቅርን ሽተው ለነገ መልካም የአብሮነት ኑሮ እጆች የተዘረጉበት ቦታ እንደሆነ የድሜ ባለጸጋዎች ይናገራሉ። አማሮ ነው የደገፉናል፣ ወልቃይት ነው የደገፉናል እንጂ የጎዳን ነገር የለም። መቅረትን በዚህ መቅረት እኔ የጎዳኝ ሰው የለም። ስም ብለህ ትም ሳይሆን በተጨባጭ በዚህም ያሉ ተፈናቀዋል። አዲስ የመጡም እናንተ ከተጎዳችሁ ነገም እኛ ስለምንጎዳ ብሎ ስታወሪ ነው። ወደ ልቦናው ተመልሶ ይሄ የጥላቻ መንፈሱ እያስወገደ እየመጣ ይመስለኛል። የአብሮነት ኑሮውን ያው በደንብ እንደሚቀጥል ነው የሚታይ ተስፋ። ስለዚህ አንተ የዚህ ብሔር ነህ፣ አንተ የዚህ ተወላጅ ነህ የሚለው አስተሳሰብ ትንሽ ረገብ ብሎ ወደ አንድነታዊ አስተሳሰብ እየመጣ ያው አብሮ ተባብሮ ነው የሚኖር ያለ። አብረን እየኖረ ነው። ህዝቡ ጥላቻ አላደረገም። አሁን በዚህ ሰሞን ሰርግ አለ፣ ክርስትና አለ፣ ሁሉ አለ። አብሮ ነው። ምንም የመለያየት ባህር የለንም። ከአሁኑ አንስቶ በአንድ ነው ያለ ነው። ለመቀራረብ ጥረት አለ። አሁን በዚህ ሳምንት ሰርግ ነበረ፣ ክርስትና ነበረ፣ ሌሎችም ነበሩ። ያ እኛ በተቻለ መጠን እኔ ከጎረቤቶች ጋራ ከባለቤቴ ጋራ
በሚገባ እንዲያውም አብርጎን ለጎን ይሁን እኛ አንነጠልም። ይሄ አንዱ የባህበራ ግንኙነት መገለጫ ነው። በሚገባ ከጉዳይ ከዳሱ አብረን ቁጭ ብለን አስተያየት እየሰጠን እየተጫወትን አብረን በልተውለን እንመጣለን ይሄዳለን ይሄዳሉ ይመጣሉ። በሁሉም ዘንድ ይሄ መንገስ አለበት። ሰላም ለሁሉ ጥሩ ነው። ለሀገርም እድገት ያመጣል ለህዝብም ሰላም ከሆነ ሰርቶ ያድጋል በሰላም ይቀመጣል። እና ስለ ሰላሙ እንደኔ ምናልባት እነዛ ክፉ መካሪዎች አብረው ዘው ተሰልፈው ይሆናሉ ክፉ ይመክራሉ እንጂ አማራውም ሆነ ትግሬው መንግስታችንን ይቅርታ ጠይቆ መልሶ መጥቶ ይሄ ባዶ ቤቱን እየተረከበ ቢቀመጥ እኔ ደስ ይለኛል። መሰረታዊ ጥላቻ የለንም። ጊዜያዊ ስልጣን ፈላጊ ነው ሊያጣላና የተነሳ። ትግራይና የአማራ ህዝብ ወይም ወልቃይት ህዝብ ተቀላላ የተወላለደ ህዝብ ነው። ትግራይም ከወልቃይት ከአማራ ወልዷል። አማራም ከትግራይ ከወልቃይት ወልዷል። ወልቃይትም ከትግራይ ከአማራም ወልዷል። ባህላችንና ሁኔታችን በጠቅላላ የሚገልጸው በትውልድ ደረጃ የተሳሰረ ዝምድና አለ። እኔ በበኩሌ ስተት የሰራም እንኳን ስተት ያልሰራ ፈርቶ የሄደ ያ ስተት የሰራም በላይ ቀስቃሽ ስላለበት ነው። ከልቡ የመነጭ አይደለም። ተሳስቻለሁ ስተቴን ይቅር በሉኝ ብሎ ቢመጣ እጄን ዘርግቼ እንዲያውም መቋቋሚያም ሰጥቼ እቀበላለሁ በራሴ። ሌላውም ህዝብ ከዚህ ልዩነት ያለው አይመስለኝም። አያቶቻችን ኢትዮጵያን በደምና በአጥንታቸው ዛሬ ላይ እንዳቆዩን ሁሉ በአኩሪ ታሪካችን ባድዋ መንፈስ የተባበረ ክንድ ቂምና ቁርሾን በማስቀረት ለሰላማችን መስራት እንደሚገባ ከልብ በመነጨ ትህትና የሀገር ሽማግሌዎች ይጠይቃሉ። ሰላም ቅድሚያ ማየት አለብህ ካለ አንዳንዱ ሰላም ሆነ። እያንዳንዱ እኔ ገሌ እኔ ያላለው ገሌ እኔ ያልበላል እኔ ያልጠጣል ሳይሆን ሰላም ለሁሉም የሚመች እኔ ራሴ ሰላም ከሰራሁ አንዱ ሰላም ከሰራ ሰላም የድምር ሰላም ይሆናል የሚል ሐሳብ ያለው ሰው ሲኖር ነው ሰላም ነው። አንድነት ካለ መተባበር ካለ ህብረት ካለ ገብረ ማርያም ወልደ ማርያም ዓለሙ ታደሰ እነዚህ በአንድ ጠረጴዛ ዙሪያ ቁጭ ብለው ከበሉ ለአንድ ዓላማ ከተሳተፉ ከቆሙ ብቻ ነው ይህን ሁሉ ማሸነፍ የምንችለው። ስለዚህ ይህን አንድ ለማድረግ ከፍተኛ ጥረት ያስፈልጋል እና የህብረተሰባችን ወጣቱ አዛውንቱ ሽማግሌው በአንድ ላይ ተሳትፈው ነው ሁላ ታሪክ የሰሩት እየተዘከሩ ይኖራሉ። የእነሱ የሚካተል አካል ማፍራት የግድ አስፈላጊ ነው። የእነሱን ታሪክ የሚሸከም አካል የግድ አስፈላጊ ነው። እኔ ምን መስራት አለብኝ በአሁኑ ሰዓት ማለት አለበት ወጣቱ ሽማግሌው ማስተማር አለበት ስለ ሰላም ስለ ቁም ነገር ስለ ፍቅር። እኔ የኢትዮጵያ ህዝብ ምለው እንደ በፊቱ አንድ ኢትዮጵያ እንደሆናችን ሁላችን ኢትዮጵያውያን ኢትዮጵያ ናት ለሁሉም አንድ ነው የምትደርሰው ለሁላችን አንድ ናት። እስከሆነ ድረስ ይሄ ብሔር ትነኝ ዝም ብሎ ማይረባ ነገር ቀርቶ ሁላችን ባንድ ላይ አገራችን እንዴት ታድጋለች እንዴት እንሆን ተጋግዘን የደከመውም ይሁን ያለውም ይሁን ሁሉም ተጋግዘን አንድ አርገን ኢትዮጵያችን ደድሮ ወደ ላይ ከፍ እንድትል ለሁሉም ሰው እመኛለሁ። የአባቶቻችን ታሪክና ዝና አዳምጠን ተፋቅረን በጥሩ ሁኔታ መኖር ሲገባና በግለሰቦች ቅስቀሳ ተነስተን እንደዚህ መለያየት የለብንም። እኛ ግለሰቦች ለራሳቸው ለቤተሰቦቻቸው አሁን እንደዚህ የሰሩ ሰዎች ልጆቻቸው በኢትዮጵያ ውስጥ አሉ። ይህን መከራ ተቀብለዋል። ይህን ፍዳ አይተዋል። ልጆቻቸው አሜሪካና እንግሊዝ ጀርመን ሆነው በጥሩ ሁኔታ ተምረው የኛን መበሳቆል ነው የሚያዳምጡት ያለ እና የዚህን አይነት ነገር
የዛሬው በቃ ተብሎ ይቅር ይቅር ተባብለነ ለወደፊቱ መንግስታችን በሚሰጠነ መመሪያና በሚያወጣልነ በጎ ነገሮች ተፋቅረን መኖር አለብን።